ቤተክርስቲያን ውስጥ በርካታ በተለይም ደግሞ በጥምቀት ወቅት ብዙ ጃንጥላዎችን እንመለከታለንና እስኪ ምን እንደሚመስሉ ከአይነታቸው እንጀምር። ምን ምን አይነት ጃንጥላዎችን ይሸጣሉ እዚህ ከሚለው እንጀምር። ዲቨድሮስም ይዘነውኛ እንት ምንለው ያ ከፋይ ባለድባ ተሰኪ ጥላ ይባላል። ተሰኪ ጥላ ይባላል። አዎ አማይት ይችላል። እንዴ ድባውም እንደዚህ እንደሚታየው ነው። ከላይ ደግሞ ያ ዝምዝማት ይወርቅ እንትን አለው። ደረጃውን የጠበቀ አንደኛ ደረጃ ማለት ነው። አብዛኛ ታቦት ሲወጥ የሚያዘው ተመሳሳይ ሆኖ ደግሞ በሱ እንትን ይሄ ሁለተኛ ደረጃ ይባላል። ጨርቃቸው አንድ ሆኖ ግን እዚህ ጋር ባለው ነገሮች ይለያያሉ ማለት ነው። እና በደረጃቸው እንደዚህ ያኛው ረጅም ነው ይሄም አጭር ነው ማለት ነው። ሁለተኛ ደረጃ ማለት ነው። ግን አዎ ጨርቃቸው ግን ተመሳሳይ ነው። ተመሳሳይ ቢሆንም ደረጃ አላቸው። ለምሳሌ አሁን ይሄኛው እንዳሳየው ይሄ ከፋይና ይሄ ከፋይ ይሄ አንድ አይደለም። ደረጃ አላቸው ማለት ነው። ከፋይነቱ መጠን ይለያያል። አዎ ግን ስማቸው ግን አንድ አይነት ነው። ከፋይ ባለውራጅ ድባብ አንደኛ ደረጃ ሁለተኛ ደረጃ ሶስተኛ ደረጃ። ሶስተኛ ደረጃ ደግሞ ማለት ይሄ ነው። ከዚህ ጋር ትንሽ ይቀራረባሉ ግን በዲዛይንም ትንሽ አዎ ይለያይ። እቺ ወረድ ያለች ነገር አላት። እቺ ደግሞ ሙሉ ለሙሉ አጭር ነች ማለት ነው። እዚህ ጋር የጨርቅ ልዩነት አለ፣ የዲዛይን ልዩነት አለ። ሌሎቹንስ ጃንጥላዎችም ያለያያቸው ምን ምን አይነት ነገር ነው? ከፋይ ባለ ድባብ መናፈሻ ጥላ ይባላል። መናፈሻ መለያ ነው። ግን ከፋይ የዚህ ጨርቅ ዘር ነው። በአዲስ ጨርቅ እንትን ብሎ ነው ተቀይሮ ነው ይሄ አዲስ እንትን የሆነው እንጂ ይሄ ነው በድሮ ስሙ ነው። አሁንም ሰይመን እንትን አለ አልፎ አልፎ ይኖራል። አሁን በቅርብ ስለማናገኘው ነው። ይቻላል ይቻላል። ግዙፍ ነው ማለት በጣም ትልቅ ነው። ያው ድባብ ማለት አሁንም ቢሆን በዚያ ላይ ከጽርሃርያም ጋር ተያይዞ ነው። እንግዲህ ጽርሃርያም አለ፣ እግዚአብሔር ዙፋን ነው። በዚህ አካባቢ ደግሞ ነዮር፣ ራማ፣ ኤረር የሚባሉ አለመመላይት አሉ። እነኛ በእነኛ ሁሉ የሚመሰገን ነው። ያው ጥላው ለክብር እያስቀመጥ ነው ሲሆን ጽርሃርያምን ይወክላል። ከዚያ ስር ደግሞ ድባብ አለው በየአቅጣጫው ማለት ነው ዙሪያውን። እንደገናም ደግሞ ከታች መርገፍም አለው። እነኚህ ሁሉ ሰባቱ ሰማያትና ከጠፈር እስከ ሃኖስ እስከ ጽንፈ ምድር ድረስ በሁሉም ቦታ የምትመሰገን ሰማይ ዙፋንህ ምድር የእግር መረገጫ የሆነ በሁሉንም የተቆጣጠርክ ማለት ነው። በሌላ አባባል ደግሞ ጥላ ስናጠላው ጥላውን ለምናጠላለት አካል ያን አካል ይቆጣጠረዋል። ጥላው ከቁጥጥር ውጭ አይሆንም። በጥላ ስር ነው ሁሉ ነገር የሚሆነው። ስለዚህ በአንተ ስር ያልሆነ ጽንፈ ምድር የለም፣ ሁሉ በአንተ ቁጥጥር ስር ላይ ነው። አንተ አልክ እንደዚህ ትወስነዋለህ የሚለውን ትርጓሜ ይሰጠናል ማለት ነው። ሁለት ታቦት ላይ እንደዚህ ወልቆን ማያዝ ይችላል ማለት ነው። ያው ትንሽ ዳጎስ ያለ አቅም ያለው ሰው ካልሆነ አይችልም፣ ይከብዳል በጣም ለመያዝ ማለት ነው። በክፍለ ሀገር ሰፋ ያለ ቦታ ላይ ሜዳ ከሆነ ይቻላል። ጃም በጠባብ መንገድ ለመያዝ ያስቸግራል። ጨርቆቹ ያው ይለያያሉ። በዘመናዊ መልክ ተሻሽለው በዚህ መልክ ስለመጡ ማለት ነው። የድሮ እንትናቸው ከፋይነታቸው ይሄ ነው። ሳይዛቸው አንድ ነው። ጨርቃቸው ግን ከለር ልዩነት አለ። እንዳልኩሽ ያው ተሻሽሎ በእንደዚህ አይነት መጥተዋል ማለት ነው። ያው ወርቃማ ነው እንግዲህ እንደምታየው ደስ ይላል። ይሄም በዚህ እንትን ነው ምናለው ሌላ መያዣ አለው። ትልቅ ነው ማለት ነው። ስማቸው እንግዲህ የምንለያቸው ምንድን ነው? ረጅም አጭር በሚለው ነው። ያኛው እንግዲህ እንዳልኩሽ ተሰኪ ብዬሻለሁ። የእሱን ተቀራራቢ ደግሞ ላሳይሽ ነው። መያዣቸው ይለያል፣ እቃቸውም ትንሽ ልዩነት አለው ማለት ነው። ያው አሁን ያሳየሁሽ እንግዲህ አይነት ከለራቸውም ምናቸውም ያው አንድ ነው፣ ግን ሳይዛቸው ይሄ ትንሽ ነው ማለት ነው። ሳይዙ እንዲያሰራሩ ነው እንጂ ይሄ ነው ብሎ የሚዘረዝር ነገር የለውም። የጥላው ሳይዝ ማለት ነው። በአጠቃላይ ግን ያው ጥላ የሚለውን ነው የምንይዘው። ከከለር አንጻር ብዙ ጊዜ የሚመከረው ወርቃማ፣ ብራማ የሆኑ ነገሮች እንደዚህም ደግሞ የሚያንጸባርቁ ነገሮች ነው እና ያ ማለት ምን ማለት ነው? ውበትን ነው የሚያሳየው።
እነኚህ ነገሮች ውበት ናቸው ያለምን ልብ ይማርካሉ እንደዚሁም ደግሞ አንተ ኃጢያተኞች እንደሆን ደግሞ እስከ በደላችን ማርከህን ሳትጠየፈን ሳታርቀን አቅርበህናል እንዲህ ባማረ በተዋበ ጥላ ውስጥ እንደተጠበቅን ባማረ ረድኤትህ በማይነጽፍ ቸርነት ምረትህ ተጠብቀናል የሚል ማራኪነቱን ለመግለጽ ከዚህ አንጻር በዚህ ከተለያየ ከብርቅ ከወርቅ የሚለው በዚህ መንገድ ነው እንት የሚለው ማለት ነው የሚገለጹት ብዙ ጊዜ የሚሰሩት ከዚህ አንጻር